ኢትዮጵያ ዘዋዊታዊ ፓርቲ አፓ መጋይብሉ አብርሃም ሃይማኖት ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ ሌላው ዋናው ከኤርትራ ጋር በኮንፌዴሬሽን እንድንጣመር እንሰራለን ኢሃፓ ከዚህ በፊትም ለብዙ ዘመን ኤርትራ መገንጠልን አይደግፍም እንዳትገነጠልም ብዙ መስዋዕትነት ከፍሏል ኤርትራ ያለ ኢትዮጵያ ምንም እንደሆነች ያምናል በአናነት ደግሞ በተለይ የወደቡን ጉዳይ የአሰብ የኛ ነው ብለን እናምናለን ለዚህም ከዓለም አቀፍ ህግ ጋር የዓለም አቀፍ ህግን በማይጻረር መልክ የኤርትራንም ሉዓላዊነት በማይነካ መልክ መፍቱም አለን ብለን እናምናለን አከባቢውም ማቀማመጡም መልካ ምድሩም የኛ እንደሆነ አመላካች የሆኑ ብዙ ነገሮች ስላሉ አሰብ የኛ እንዲሆን እናደርጋለን ባህር አልባ መሆናችን ከፍተኛ የሆነ የብሔራዊ ደህንነት አደጋ ላይ ጋርጦብናል አደጋ ላይም ጥሎናል ብለን እናምናለን በኪራይ ወደብ የምናስገባቸው ነገሮች ሁሉ ይመረመራሉ ይፈተሻሉ ለኢትዮጵያ ጠቃሚ የሆኑ ነገሮች እንዳናረግበትም ሆነናል ይሄ አሰብ ለኤርትራም አልጠቀመም ለኢትዮጵያም አልጠቀመም ስለዚህ ጥቅም ሊያስገኝ የሚችለው ለኢትዮጵያ ነው መፍቱም የኢትዮጵያ ነው ስለዚህ አሰብ የኢትዮጵያ እንዲሆን ማናቸውንም መንገዶችን እንከተላለን ህግን በጠበቀ መንገድ ሌላ ነገሮች ሳይመጡ በሰላማዊ ሁኔታ እንዲፈታ እናረጋለን